እግዚአብሔር በገሳውስ በቸርች ብዙ ድንቅና ታምራት ያደረገላቸው ሰዎች በዚህ ቦታ ቆመው ከናንተ ጋር አብረን ጌታን እናመልካለን እናመሰግናለን ይያሉ ነው። ይሄ በፊታችሁ የምታዩት እነዚህ ሁለት ቤተሰቦች እግዚአብሔር አምላክ በዚህ ቦታ በእግዚአብሔር ሰው አገልግሎት ታምራት ያደረገለት ቤተሰብ ነው። እነዚህ ሁለት ብላቴኖች እዚህ ምድር ከመምጣታቸው በፊት እቺ የምታዩት ሴት የዛሬ 8 ወር ወደዚህ ቸርች መጣ ነበር። ዚህ ቤተክርስቲያን ስትመጣ ከዶክተር የሰማችሁ አንድ ዜና ነበር። እርጉዝ ነበረች በማሐፀንሽ ውስጥ ያለው ጽንስ ሞቷል ዋጋ የለሽም ተብላ ነበር የመጣችሁ። ዚህ ቦታ ስትመጣ ግን እግዚአብሔር ሰው እንደዚህ አለ አዎ መሞቱን ሞቷል እኔ ግን እንደገና ህይወት እንዲዘራ ጸልያለሁ አለና እየጸለየ ማለት በድንገት እንደዚህ አለ እንደውም እንኳን የሞተ አንድ ልጅ ሳይሆን መንታ ነው ምትወልጂው አላት። አዋይ ተገልብጦ መንታ ወልዳ መጣለች። ቆማችሁ ለጌታ ክብር አምጡስቲ ወለታ ጭጨባ ስም ጋሻኛ ከሌላዬ ሆኖልኛል ጌታ በዘመኔ እሳልሰጋ ኖራለው ቢያርፎ በሃያሉ ግን ተደግፎ ክበር በሉትሲ ክበር አንተ ብቻ የነሃቻ ንገስ ኢየሱስ ያድናል። አንድ ሰው እጁን ከፍ አድርጎ ይችላል ይበልስቲ። አዲስ አበባ ድገሙና ይችላል በሉስቲ። የሞተ አንድ በማሐፀን ውስጥ ያለ ልጅ ነው ይዛ የመጣችው። ዶክተሮች አዋጅ አውጥተዋል ዋጋ የለሽም ተብላለች። ግን የሚገርመው የእግዚአብሔር ሰው እንደዚህ አለ መሞቱን ሞቷል አላት ግን እኔ ነብይ ነኝ ጸልያለሁ አለ። በመሃል አንተ የሞትክ ብላቴና ተነስ ይያለ እንደውም አለ የዶክተሮችም አዋጅ ይገለበጣል እግዚአብሔር ታምራት ያደርጋል እንኳን የሞተ አንድ ልጅ ሳይሆን መንታ ተወልጃለሽ አላት። አዲስ አበባ ያልቀለለበት ቆሞ ለጌታ እልልታ ጭብጨባ ክብር አምጡስቲ ጭብጨባ ባለውለታዬ ጌታ ባለውለታዬ ባለውለታዬ አንከምስካናይ ባለውለታዬ ጌታ ባለውለታዬ ባለውለታዬ አንከምስካናይ ስጠራ ወዳጅ ከተፈተና ኢየሱስ ያድናል። እስቲ እጃችሁ እንደዚህ አርጉና ድንቁ ኢየሱስ ድንቅ ያደርጋል በሉስቲ። ደግማችሁ በሉ ድንቁ ኢየሱስ ድንቅ ያደርጋል በሉስቲ። ከዚህ የሚበልጥ ታምራት የለም። ከዚህ የሚበልጥ ሚራክል የለም። ከዚህ የሚበልጥ ልዩ ድንቅ የለም። ወደ ላይ በጩኸት በልልታ ጌታን አመስግኑስቲ። እንደገና ኢየሱስ ጌታ ነው። እውነት ድንቁ ኢየሱስ ድንቅ ያደርጋል የምንለው እንደዚህ ሲያደርግ ነው። እየሰማችሁኝ ነው አይደለ? የሞተ በማሐፀኗ የስድስት ወር ጽንስ ነው ይዛ የመጣችሁ። የእግዚአብሔር ሰው ግን እንደዚህ አለ እንኳን ሊሞት ይቀርና አለ እሱም ይነሳል ሌላም ይዞ ይመጣል አለ። አሁን ወንድና ሴት ይዘው ለምስጋና ቆመዋል። ጌታን አመስግኑላቸው። ይሄ ታምራት በሕይወታችን በቤታችን ሆኖ እንዴት ዝም እንላለን? እግዚአብሔር የሞተ አንድ ጽንስ በማሐፀን ውስጥ ያለ ይዘን መተን ባንተ ጸጋ አልፎ የሞተ አንድ ልጅ ሳይሆን ሁለት በሕይወት ያለ ልጅ ጌታ ሰጥቶናል። ይሄንን ላደረገልን ጌታ ለተጠቀመብም ላንተ ስጦታ ይዘን መተናል ይያለ ነው። ጉባኤ ቆሞ ለእግዚአብሔር ሰው ይሰጣዋል። ቆማችሁ ያጨበጨባችሁ ለጌታን ልታጨበጭባ ይገባዋል ያስበታል ለኢየሱስ። ቀና አርገኝ የልቤ ደረሰ በየዋሁ ጌታ እምባዬ ታበሰ ያለቀስኩባቸው እነኛ ዘመናት አልፌያቸዋለሁ በጌታዬ ብርታት። መልካም ነህ ከተባልከው በላይ በላይ መልካም ነህ ከተባልከው በላይ ስትሰ የሌለብህ ከልካይ የኔ ጌታ ሁልጊዜ መርሻላይ ባማረቅኔ ቃሉን የሚያከብር ባማረቅኔ ለኢየሱስ መስጋ ቃሉን የሚያከብር ደመና ባይኖር ሸለቆይም ለሰው ማይቻል ባማረቅኔ ለኢየሱስ መስጋ ቃሉን የሚያከብር ደመናም ባይኖር ሸለቆ ለሰው የማይቻል በልልታ ጭብጨባ ለኢየሱስ ይገባል።
Hallelujah. ምን ይባላል? አንዴ ቁጭ በሉልኝ። ለዋታን የዋታን ይተፋል። ይተፋል። ይችላል። እነሱ አንድ ነው ፈለጉ። ጉዛል ፈለጉ። ግመንታ ወይ ሴት ብቻ አይደለ ወይ ወንድ ብቻ አይደለ ከያ አይነቱ ምን ይባላል? እዚያ ነጃ አጁ እንዲዘርጉ ባላችሁ ቦታ በደንብ ይችላል። ሰይጣን ሊያጠፋ ይፈልጋል። እኔ ግን እንዲህ ነው የምለው፣ አታፍርምና አትፍሬ አትዋረጅምና አስደንግጪ። ያንን ስድብ ሁሉ ትረሺዋለሽ። እንደው ምርኮ ፈጠነ ብዝበዛ ቸኮለ ለረጅም ዓመት ተጨንቃለ ነበረች ነፍስ ከዛሬ በኋላ ጨለማ አይሆንም። እጅና ወዛወዛ ጨለማ አይሆንም። ጨለማ አይሆንም። ጨለማ አይሆንም። አይሆንም። እጅናቴ እንደዚህ አለችኝ፣ የጨጓራ ባክቴሪያ በጣም ያሰቃያኛል። በጣም ዋጋ ከፍያለሁ። ምግብ እንደፈለኩ መብላት አልችልም። ብዙ ቦታ ሄጄ ታይቻለሁ፣ መልስ አላገኘሁም። ረጅም ጊዜ ከተሰቃየሁ በኋላ እግዚአብሔር ግን አንድ ቀን ከሐዋርያው ጋር አገናኘኝ። ተጸለየልኝ። ከዚህ ሰዓት ጀምሮ ይሄ በሽታ ባንቺ ላይ አይሰራም አለኝ። ለረጅም ጊዜ የሚያመኝ ያ የጨጓራ ባክቴሪያ ቫይረስ በሽታ ከዚህ ሰዓት ጀምሮ ተነቅሏል አለኝ እግዚአብሔር ሰው። ከጸለየ በኋላ ጌታ የአንደበቱን ቃል አክብሮ አሁን ተፈውሻለሁ። ጌታን አመስግኑልኝ ትላለሽ። አመስግኑላት። ይሄ ሰው እንደዚህ አለኝ፣ የሚገርመው ልጁ ታሞ ሆስፒታል ገባ። ሆስፒታል ከገባ በኋላ እነሱም የሚያቀማቸውን አድርገው ወደ ቤት ላኩት። ወደ ቤት ከተላከ በኋላ የሱ ልጅ በጣም ይታመማል። በሞትና በህይወት መካከል ሳለ ወደ አንተ ጋር ይደውላል። አጋጣሚ ሆኖ ስልክ አነሳለት። ጸለይክለት፣ ከዚህ ሰዓት ጀምሮ ከልጅ ላይ የሞት አዋጅ ተነሳ አልከው። ዶክተሮች ጋር ታይቶ ያልተሻለው ያ ልጅ የእግዚአብሔር ሰው ከጸለየ በኋላ ውሃውን አጠጣውታለ፣ ልጄ ተፈውሷል። ጌታን አመስግኑ ይላል።